የኔን ኬዝ ይዤ በፊትህ ባለ በእግዚአብሔር ፊት የምር ንስሐ አቤቱ እንደ ቸርነትህ መጠን ማረኝ ሪዘርቭ ስለማድረግ አደለም ማለት ነው እኮ ይሄ ማለት እንደ ቸርነትህ መጠን ማለት አንተ በጣም በቸርነት የታወቅነ ብዙ ቸርነት ያለህን የቸርነት እጥረት የለብህም አንተ እንደ ቸርነትህ ብዛት እንደዛ መጠን ማረኝ ምን ማለት ነው ምረት አንተ እጅ ላይ ነው ያለው ይሄ ትልቅ መገለጥ ነው ምረት ሌላ ቦታ ያለ መስሏቸው በጣም ብዙ የሚለፉ ሰዎች ባሉበት አለም ላይ ነው ያለ ምናልባት በዚህ በኩል ምረት አገኘሆን ምናልባት በዚህ በኩል አገኘሆን ብለው የሚለፉ አለም ብለው የሚያስተምሩ ሰዎች ባሉበት አለም ላይ ነው ያለ ዳዊት እንግዲህ ያለውን መገለጥ ተመልከቱ ማንም ጋር አላይድማል ማንም ጋር አላሄድም አድሚት አረጋሉ ስለዚህ እንደ ምህረትህ መጠን መጠን ማረኝ ምረት ከአንተ ዘንድ እንደ ምህረትህም ብዛት መተላለፌን ደምስስ መተላለፌን የምትለው ቃል መተላለፍ ምን መሰላችሁ ዊልፉሊ እያወቀ መተላለፍ ማለት ነው መሳት ማለት ህግ ተላላፊ ይባላል አሁን ምሳሌ ህግ ከተሰመረ ለአንድ ሰው ከዚህ እስከዛ ድረስ መኪና ማቆም አይቻልም የሚል ምልክት ተደርጎ ካቆምኩኝ ህግ ተላልፈሃል ብሎ ነው የሚቀጣኝ ድራፊ እንዴት ተለጥፎልሃል ማንበብ ነበረብ አሁን ዳዊት እንደ ምህረት ብዛት መተላለፊ እንደምስስ ማለት እያወኩኝ ላደረግኩት ኃጢአት ነው እንጂ እያል ያለው ድብስብስ አርጎ አደለም እግዚአብሔር ፊት እየቀረበ ያ እሺ ሰው ፊት ድብስብስ ይደረጋል እግዚአብሔር ፊት ምኑ ድብስብስ ይደረጋል ሪል ማንነቱን ይዞ ነበረ በእግዚአብሔር ፊት የቀረበ ኢንቴንሽናሊ ሆም ብዬ እያወኩ የሰው ሚስ ማስጠራት ትክክል እንዳልሆነ እያወቅ በሰው ከመተኛ ትክክልል እያወቅ የእሷን ባለማስገደል ትክክል እንዳልሆ እያወቅ እያወኩ እያወኩ ተላልፍ ያለ አይነት ንስሐ ነው እንደዚህ ነበር ማለት ነው ንስሐ የሚገቡት ሰዎቹ አዎ እንዳትረሱ በእናታችሁ ንጉሥ ነው ይህን ንስሐ እየገባ ያለ ንጉሥ እኮ ንጉሥ እኮ እግዚአብሔር ካልረዳው በስተቀር እግዚአብሔርን ፊት ንጉሥን ሁን ሊለው ይችላል እግዚአብሔር ካልረዳው በስተቀር በጣም ታፍ ነዋ ንጉሥ ነዋ መተላለፌን ደምስስ ከበደሌ ፈጽሞ ጠበኝ ይው በስሙ ሲጠራው ተመልከቱ ስህተቱ መተላለፌን በደሌን ከኃጢአቴ አንፃኝ ኃጢአቴን እኔ መተላለፌን አውቃለሁና ኃጢአቴን ጊዜ በፊት ነውና በፊት ክፋትን አደረግኩ እንዴት ነው እንደዚህ የሚዘረዝረው ኢንቴንሲቲ ሆኖ የገባበት አዘቅትና ያደረገው ጥፋት በጣም በጣም ደብዛ አለው እንደው ላይ ላይ ዝም ብሎ እንደው እኮ እንደው ገገር ማhall እኮ በጣም እኮ ይገር ማhall እንደው ዝም ብዬ እኮ እንደው እንደ ቀልድ እኮ አይደለም እንደ ቀልድ አይደለም አሮን ትዚላችኋል ህዝቡን ጥጃ አስመልቆ ሙሴ በጣም ደንግጦ ከእግዚአብሔር ጋር ዲል አድርጎ እግዚአብሔር ወይ ባክ ምረት አድርግ በቃ ወርጄ እኔ አስተካክዬ መጣለሁ ብሎ ሲመጣ አንተ ህዝቡን ለምንድን እንደዚህ መረን ያወጣው ምን ማረገ ነው ሲለው እንደ ቀልድ እኮ ነገር ነው ብሎ አወራለት እንዴት ነገር መሃል ህዝቡ ተነሳና ጥጃ ስራልን አሉ እሺ እንደ ቀልድ እንደ ቀልድ የሚል የለም ቃል በቃል ግን ስፒሪቱ ይገባችኋል አወራሩ ራሱ ምንም ክብደት ሲሰጠው አታዩም ላጠፋው ጥፋት ለሰራው ስራ ከዛ እሺ አልኳቸውና ጆሮቻችሁ ላይ ያለው ወርቅ አምጦልኝ አልኳቸው እሺ ከዛ እሳት ውስጥ እሺ ጥጃ ሆኖ ወጣ ወርቅ እንዴት ነው ጥጃ ሆኖ የሚወጣ ሞልድ አዘጋጅቶ ነው እንጂ ነቢዩ ዳዊት በእግዚአብሔር ፊት እግዚአብሔር እንደስ የማያስኝ ነገር እንዳደረገ መጽሐፍ ቅዱስ ይናገራል እግዚአብሔር ቅዱሳን በመንፈስ ተነድተው እንዲጽፉት አደረገ ስንት ሺህ ዓመት ሰው ያነበዋል እግዚአብሔር ገበና ሸፋኝ መሆን አቅቶት ነው በጭራሽ አይደለም ለዳዊት ይህንን የንስሐ የመመለስ እድል የሰጠው ወደፊት ከሱም በኋላ ማለት ነው ሰው ቢበድል ሰው ከእግዚአብሔር መስመር ቢወጣ የመመለሻው መንገድ ምን እንደሆነ ለማሳየት ነው እግዚአብሔር የተባረከ ይሁን ስለዚህ ንጉስ ዳዊት ያንን በደል ያንን ኃጢአት በእግዚአብሔር ፊት አደረገ ነቢዩ ናታን መጥቶ ቀስ ብሎ አረጋግቶ ነገረው ከዛ በኋላ አንዲት ቃል አለች ሳሙኤል ምራፍ 1ራ ሁለተኛ እንደሆነ በቀደማ አንብቢያት አለው ባለፈው ሳምንት ቁጥር 13 ላይ ሁለተኛ ሳሙኤል ምራፍ 12 ቁጥር 13 ላይ ዳዊትም ናታንን እግዚአብሔርን በድ ያለሁ አለው ይላል በቃ ሄ ነው አይደለም ይሄ የጥፋቱና የበደሉ ኢንቴንሲቲ ጥልቀቱ በጣም በጣም ዲፕ ስለሆነ በጌታ ፊት ገና ዝርዝሩን ዝርዝሩን አልገባም ዳዊት አሁን ይሄ ይሄ ምን ልበላችሁ በጣም በጣም የተሰበረ ሰው ብዙ ማውራት አይችልም ቢ ከተረጋጋ በኋላ ጊዜ ሲያገኝ ስጠይቁት ቀስ እያለ ቀስ እያለ ቀስ እያለ የተነፍስላችሁ ይሆናል እንጂ ራይት አዌይ ዝርዝር ነገር ማውራት አይችልም ምክንያቱም ነቢዩ አምጥቶ ፊት ለፊት ነው ያሳየው ስህተቱ ደግሞ ፈጥሮ አደለም በትክክል ያደረጋትን ነው በእግዚአብሔርም ስም ነው እየነገረ ያለው እግዚአብሔር እንዲህ ይልሃል ነው ኦፒኒየን አደለም እየነገረው ያለ ታስታውሱ እንደሆነ ለእግዚአብሔር ቤት ስራ ስራ ይለኛል ሲል ኦፒኒየን ነው የነገረው እግዚአብሔር ከአንተ ጋር ነው ሄድ ስራ ነበር ያለው ይሄ ኦፒኒየን አደለም የሰራዊ ጌታ እግዚአብሔር እንዲህ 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 አርጋሃል እያለህ ነው ብሎ ነው የነገረው በዳዊት ጫማ ውስጥ ሆናችሁ ማሰብ ነው እንግዲህ እንክትክቱ ነው የወጣው ዳዊት ንጉስ ነው ግን እንዳትረሱ ንጉስ እንክትክቱን እስኪወጣ ድረስ እግዚአብሔር መናገር ይችላል ክብር ለእግዚአብሔር ይሁን የእግዚአብሔር ድምፅ በኃይል ነው ስለዚህ ፊት ለፊት ነው የተጋፈጠው ዳዊት አንድ ነገር ብቻ ለናታን ነገረው አልከራከርህም ኤክስኪዩዝ አልሰጥም አንተ በእኔ ቦታ ብትሆን ያችን የመሰለች ቢዩቲፍል ሴት ሻወር ስትወስድ ታልፋት ነበር እያለ ሌላ ሙግት ውስጥ አልገባም እንዲኮ ያረቁት ከዚህ የተነሳ ለዚህ በፍጹም በፍጹም ጊዜ የለውም ለምን ልቡ እንክትክት ብሏል ዳዊት እግዚአብሔር የሚፈልገው ልብ እንዲህ አይነት ልብ ያርግልን ከመከራከር ማለት ነው ከመሟገት ብሌም ሺፍት ከማድረግ እግዲህ ቴዲ ብዙ የጋብቻ አማካሪ ነሀቅ ብዙ አይነት ኬዝ ወደ አንተ ይመጣል ምናልባት ስንት ሰው በፊትህ አድሚት አድርጎ በቃ እኔ ኔነኝ ጥፋተኛው ይል እንደሆነ አላቅም በጣም የሚቀለን ብሌም ሽፍት ማድረግ ነው እሷ ናት እሷ ናት እሱ ነው እሱ ነው እነሱ ናቸው ነው እንጂ እኔ ነኝ ማለት የሚችለው ሰው እግዚአብሔር ሲረዳው ብቻ ስለዚህ ዳዊት ማንም ላይ አላሳበበም ይሄን አርጋሃል ይልል እግዚአብሔር አንተ አሁን እውነት እንዲማረግ ነበረብህ ነው እያሉ ያለ ይህን ሰጠው ከሳኦ ልጅ አዳንኩ ይሄን ረኩል ይሄን ረኩል ምላሹ ይሄ ነው ሀሳቡ የእስራኤልን ህዝብ እግዚአብሔር በምርደበዳ ሲመራ የወቀሰበት አወቃቀስ አስር ታምር ሰርቼ ከግብፅ አወጣችሁ አስር የተፈታተኑኝ ያላችሁ ቁጥር በቁጥር ጠቅሶ ማለት ነው ከግብፅ የወጡት በአስረኛው ታምር ነው መንገድ ከጀመሩ በኋላ አስር ጊዜ ተፈታተኑት ቆጠረ እግዚአብሔር ለአስር ታምራት አስር ምስጋና ማቅረብ ሲቀባችሁ አስር ፈተና ለእኔ አለ እግዚአብሔር ዳዊትንም ልክ እንደዚህ ነው ኮንፍሮንት እያደረገው ያለ ይሄን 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 አርግል አንተ ይሄን ታረጋለ እንዴት ነው ያቃለልከኝ የሚል መልእክት ሲመጣለት ዳዊትም ናታንን እግዚአብሔርን በድ እያለሁ አለው አንድ ናት በቃ የተናገረ ከዛ አቋርጦ ናታንም ዳዊትን እያለ ነው የሚቀጥለው በቃ ናት ንስሀ እች አደለችም እዚሁ ክፍል ላይ አንድ የጸለያትና ጾም ይዞባት የነበረች ኬዝ አለች ይሄ የሚወለደው ህፃን እንዳይሞት ግን ሞተ እንደሚሞትም ነግሮታል ናታ ምናልባት እግዚአብሔር ምረት ካደረገ ብሎ ነበረ የሰባት ቀን ጾም የያዘው እሱም ላይ ትንሽ ነገር አለ ለአንብብላችሁ ዳዊትም ናታንን እግዚአብሔርን በድያለሁ አለው ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትም በጣም ደስ የሚል መልክት ነው ይሄ ይውላችሁ ናታን ፐርሰናል አላረገውም ኬዙን ፐርሰናል አላደረገውም ስልምን ማለቴ ነው እየጠበቀ ዳዊትን ማስፈራሪያ ና የገንዘብ መቀበያ አላደረገውም ይሄንን የዳዊትን ት በመጀመሪያውኑ የበደለው ዳዊት ናታንን አደለ እግዚአብሔርን ነው የበደለው ይቅርታ አድራቂም እግዚአብሔር ስለሆነ ነው እግዚአብሔር በናታን በኩል እየተናገረ ናታን የራሱ ኬዝ አላደረገውም ይሄንን ነገር አንዱ አደጋ ይሄ ነው ይሄ ሰው ከዚህ ነገር ውስጥ እንዲወጣ የናታን ፐርሰናሊቲ በጣም በጣም ወሳኝ ነው ብዙ ሰው ካፕቲቭ ሆኖ የሚቀረው ምርኮኛ ሆኖ የሚቀረው በኃጢአቱ ፕሮፐርሊ ከኃጢአት የሚወጣበትን መንገድ የሚያሳየው አገልጋይ ከማጣቱ የተነሳ በሁለተኛ ጢሞቴዎስ ምራፍ ሶስት ላይ ሄዳችሁ ብትመለከቱ እውነትን እየተማረው እየሰሙ እውነትን ወደ ማወቅ ሊደርሱ የማይችሉትን ሞኞችን ሴቶች ያታልሏቸዋል ደግሞ ይማርኳቸዋል ይላል ካፕቲቭ ያደረጓቸዋል ምርኮኛ መብት የለውም በጦርነት ለምሳሌ አሁን ከማረካችሁ የሌላውን ወገን ጦረኛ ምንም መብት የለውም የተማረከ ሰው እንዳረጋችሁት ነው የሚሆነው ያዘ ናታን ዳዊትን ካፕቲቭ ሊያረገው አለሞከረም ጭራሽ ሙሉን የእግዚአብሔርን መልክት ነበር የሚነግረው እግዚአብሔር እንዲህ ብሎሃል ሲል ልክ ነው እኔ እግዚአብሔርን በድያ ያለው ሲል እዛው ደግሞ መልስ ሰጠው ኃጢአትህን እግዚአብሔር አርቆልሃል አትሞትም ይሄ በጣም ደስ የሚል ዜና ነው ምክንያቱም በህጉ ከተሄደ ዳዊት መሞት አለበት የገነደሳቸው ግንዲላ ትእዛዛቶች ይገደል የሚል ነው እችን መንዝራ ሴት ዮሐንስ ወንጌል ምራፍ ስምንት ላይ እነዛ ከሳሾች ሲያመጧት ትገደል እንዲል አደለ ኢየሱስ ህጉ እንደዛ ነው የሚለው እጅ ከፍንጭ ተይዛለ ላይ ስታመነዝር እሺ ምንድ አንተ ፍርድ ሙሴ ትገደል ነው የሚለው አንተ ከዛ ታብሰዋለ ወይስ እንዴት ነው ብለው ነው ይዘው የመጡት እዚያ አሁንም ዳየት ይሙት ነው ህጉ ግን እግዚአብሔርን በድይ ብሎ ይቅርታ ከእግዚአብሔር ዘንድ ብቻ እንደሆነ ኢቭን ይሄ በናታን የመጣለት መረጃ ሊገለውና ሊያጠፋው እንዳልሆነ ገብቶታል ታይ ስለዚህ አትሞትም አለው ነገር ግን በዚህ ነገር ለእግዚአብሔር ጣላቶች ታላቅ የስድር ምክንያት አድርገሃል ስለዚህ ደግሞ የተወለደ ልጅ ፈጽሞ ይሞታል አለው ናታንም ወደ ቤቱ ተመለሰ ጨረሰ አገልግሎቱን ጨረሰ ናታን አይጨምርም አይቀንስም እግዚአብሔር ያለውን ነው የሚለው ሰው ከዚህ ጨረሰ ቀጥሎ ዳዊት ነው የሚቀጥለው እንደዚህ ላል ቁጥር 15 እግዚአብሔርም የኦሪዮ ሚስት ለዳዊት የወለደችውን ህፃን ቀጸፈ ምክንያቱም በናታን ተናግሯል ይሄንን እንደሚያደርግ እንግዲህ ይሄ ይሄ አስከፊነት ነው የሚያሳዩ አሁን ይሄ ህፃን ኖ ሰንት ነው ተመልከቱ አሁን ለምን ይሞታል ይሄ ሰው ኃጢአት ይሄን ያህል ነው የሚበክለው ይሄ ሬዲየሱ የመበከል አቅሙ በጣም በጣም ሰፊ ነው በኃጢአተኞች ምክንያት ለጻድቃን እንኳን የሚተርፍ ስንት ክፉ ነገር እንዳለ ነው የምንረዳው እንዲህ ላይትሊ እንደምናየው አይደለም አንድ የሚሰራ ኮሚት የሚደረግ ኃጢአት ብዙ ብዙ ነገር መነካካት ይችላል ቢ ክስክም እናየዋለን በዳዊት ፋሚሊ ውስጥ ያመጣውን ጣጣ ማለት ነው ከዛ ቀሰፈ እጅግም ታሞ ነበር ይላል እና ከመሞቱ ከመቀሰፉ በፊት ግን ዳዊት አንድ ነገር አደረገ ሺ እኔ አትሞትም ተብያለሁ ስ ወንደርፉል አለመሞት የራሱ ትልቅ ነገር ነው ይህንን ፕሮሚስ እግዚአብሔር መግባቱ በጣም ደስ ብሎኛል ሀባውት ልጅ የራሴ ልጅ ነው የቤርሳቤ ልጅ ነው እሽኛንን ያጠፋ ነው ይሄ ግን እንትኑ ብሎ በእግዚአብሔር ፊት ሊጸልይ ተነሳ ቁጥር 16 ዳዊትም ስለ ህፃኑ እግዚአብሔርን ለመነ ዳዊትም ጾመ እንግዲህ ተመልከቱ ልመና አለው ጾም አለው ገብቶም በመሬት ላይ ተኛ በጣም ራሱን ሀንብል እያደረገ ነው እንግዲህ ምናልባት የተመቻቸ አልጋ ላይ ሊሆን ይችላል የሚተኛው ከዚህ በኋላ ኖ መሬት ላይ ነው የምተኛው አለ ምናልባት ከእኛም አገር ጋር ጾም ሲያዝ እንደዚህ አይነት ልምምዶች ፕራክቲሶች እንዳሉ ታቃላችሁ እና መሬት ላይ ተኛ የቤቱም ሽማግሌዎች ተነስተው ከምድር ያነሱት ዘንድ ባጠገቡ ቆሙ እርሱ ግን እንቢ አለ ከእነርሱም ጋር እንጀራ አለበላም ምግብ አይበላም መተኛውን ቀይሯል የሽማግሌዎቹን ምክር እየሰማ ደን በቃ ተውኝ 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 በኔ መዘዝ በኔ ጣጣ ነው ይሄ ህፃን ልጅ እንደዚህ የሚሆነው ናታን ነግሮኛል ስለ መቆየት ስለ ልጅ መሞት ነው የነገረኝ ይህ እንግዲህ በጣም ደስ የሚል ዜና አደለም ደስ ዜና በንዴ ሲነገራችሁ የሚሰማችሁን ስሜት እንደ ማሰብ ማለት ነው ስለዚህ አልሰማም አለ ሽማግሌዎቹን በሰባተኛውም ቀን ህፃኑ ሞተ ናታን እንደተናገረው ሆነ ሀጢአት መራራ ነው በጣም በጣም ታፍ ነገር ነው እንደዚህ እንደምናስበው አይደለም በፍጹ በኋላም ማነሰዋለው ስለ ብዙ ነገሮች መገለጥ አለን ሬቬሌሽን ሬቬሌሽን መገለጥ ስለ ኃጢአት መገለጥ ከሌለን ብዙ ህይወታችን ይንገዳገዳል ስለ ኃጢአት መገለጥ ከሌለ አስከፊነቱን ከሀጢአት የመውጫ መንገዱን ምናምን ያላወቀ ሰው በጣም ነው ሰፈር የሚያደረገው ስለንትን መገለጥ አለኝ ይላል አሁን አንድ ሰው ስ ጉድ ሀበ ስለ ኃጢአት መጽሐፍ ቅዱስ ኃጢአትን በተመለከተ የሚያስቀምጥበት ሌቭል ማወቅ በጣም በጣም ትልቅ መገለጥ ነው ትልቅ እውቀት ነው ምክንያቱም ኢየሱስ ክርስቶስ ከኃጢአት ሊያድነን የመጣው የኃጢአትን ዴብዝ ካላወቁኝ ከምን እንዳተረፈኝ ይላቅ አልችልም ዝም ብሎ ቀለል ያለ ነገር ያደረገልኝ ነው የሚመስለኝ ማለት ነው የመጣበት ዋና ዓላማ ሰው ስለሆነ በሰባተኛውም ቀን ህፃኑ ሞተ የዳዊትን ባሪያዎች ህፃኑ በህይወት ሳለ ብንነግረው አልሰማንም ይልቁንስ ህፃኑ እንደሞተ ብንነግረው እንዴት ይሆን ይሄ የእነሱ አሰብሽን ነው እንግዲህ ሳይሞት እንደዛ ከሆነ ሞታል ካልነው በቃ ራሱን ያጠፋል ነው ቀጥታ ያሰቡት ተመልከቱ እንዲ በነፍሱ ክፉ ያደርጋል ብለው ህፃኑ እንደሞተ ይነግሩ ዘንድ ፈሩ ይላል በነፍሱ ክፉ ነገር ያደርጋል ማለት ራሱን ሶሳይድ ያደርጋል በቃ ይሰቀላል ወይም የሆነ ነገር ወይ በእንትን ወቅቶ ወይም ግደሉኝ ብሎ አንዱን ወታደር በቃ ይሞታል ብለው ነው ያሰቡት ዳዊት ግን በፍጹም እነሱ እንዳሰቡት አይነሳው አይደለም ሌላ ቴዎሎጂ ነው ያለው የሚገርማቸው አሁን ዛሬ ዋና የምንመለከተው ዳዊት ስለ ኃጢአትና የኃጢአት ከኃጢአት መውጫ መንገዱን እንዴት ነበር የሚረዳው ምን ነበር የዳዊት ቴዎሎጂ ነው ዛሬ ምን ስላች ስላችሁ በጣም እንደው የሆነ ዊርድ የሆነ ቃል እየተጠቀምኩ እንዳይመስላችሁ ስለ እግዚአብሔር ማወቅ ማለት ነው ስለ እግዚአብሔር ምን እግዚአብሔር ኃጢአትን እንዴት እንደሚ መላቀቂያ መላቀቂያና ነፃ መውጫ መንገዱ ምን እንደሆነ እነዚህ ነገሮች ማለት ነው በቃ ይሄ ሰው ራሱን ያጠፋል በነፍሱ ላይ አንድ ክፉ ነገር ያደርጋል ብለው አሰቡና ለመንገር ፈሩ ግን ሲንሾካ ሾኩ ሰማቸው ይነገረው አይነገረው ይነገረው አታስብም እንዲ አንድ ልጁ ታሞ እንደዚህ የሆነ ሞቷል ብትለው በህይወት ይተርፋል ይሄ ሰውይ ገምት እንጂ አስብ እንጂ ለሰው የሚነገርና የማይነገ ኖ እንንገረው የመጣ ምጠት ስንት ዓመት ይባባላሉ ሰማቸውና እንደዚህ ያደረገ እሱ ቁጥር ሀያ ቁጥር 19 ዳዊትም ባሪያዎቹ በሹክሹክታ ሲነጋገሩ ባየ ጊዜ እንሸኳሸኩ ማለት ይሄ ነው በሹክሹክታ ሲነጋገሩ ባየ ጊዜ ዳዊት ህፃኑ እንደሞተ አወቀ ደግሞ ደሞ አባት ልጁ ሲሞት ያውቃል የሚገርማቸው ይነግረዋል በ ውስጡ በደንብ አውቋል እነሱም የትንሾቃሾቁ ነው በቃ ተገጣጠማለት ሞተ ላቸው ሞተ ህፃኑ እንደ ሞተ አወቀ ዳዊትን ባሪያዎቹን ህፃኑ ሞቷል አወቀ አውቋል ግን ስለ ኮንፈርሜሽን እነርሱም ሞቷል አሉት ሞቷል ሲሉት እንግዲህ የሚቀጥለውን እርምጃ በጣም እየተጠባበቁ ነው በቃ ራሱን ያጠፋል በቃ ያጠፋል እያሉ ነው የዳዊት ቴዎሎጂ ግን በጣም የሚገርም ነው ለሞተ ሰው አይጸልይም ዳዊት ሌሰን እያገኛችሁ ነው ለሞተ ሰው አይጸልይም ዳዊት በህይወት ላለ ሰው ግን ይጸልያል ትክክል ይሄ ነው ግን ይሄ መረዳት እነዛ ሰዎች የላቸው ራሱን ያጠፋ ለምንድነው እራሱን የሚያጠፋ እራሱን አያጠፋም አትሞትም ተብሏል ፎርጊፍ ተደርጎ ኃጢአትህን አርቆልሃል አትሞትም ልጁ ነው የሚሞተው ተብሏል ድንገት እግዚአብሔር እንደው ማይንዱን ከቀየረ ብሎ ከሆነ ጸሎት ይገባ ስለዚህ ልጁ ሞተ ሲባል ራሱን አያረግም በጭራሽ አያረግም እነሱ እንዲሁ መስሏቸው ያደረገውን ተመልከቱ ዳዊትም ከምድር ተነስቶ ታጠበ በኦፖዚት ነው እያደረገ ያለው መሬት ላይ እንከባለላል ሲሉ የምን መንከባለል አልንከባለልም ታጠበ ተቀባም ይሄ እንግዲህ ስትጾም እንደዚህ አድርግ አደል ያለው ኢየሱስ ማቴዎስ ወንጌል ምዕራፍ ስድስት ላይ ፊትህን ተቀባ ነው እኮ ያለው ስትጾም ለሰዎች እንደምትታይ ጠውልገህ ምናም በፍጹም እንዳትታይ ስትጦም እንደዚህ አድርግ ነው ያለው ስለዚህ ዳዊት ተቀባ ይላል በቃጦም ዘሎቱን ጨረሰ የእግዚአብሔር ሀሳብ እንደሆነ ገባው የተቀየረ ነገር የለም ልጁ ይሞታል በቃ ከዚህ በኋላ እንደገና መቀጠል ለምንድን ነው መቀጥለው ልጁ ረ ምን አርጓል ሞተዋል ታጠበ ተቀባም ልብሱንም ለወጠ ወደ እግዚአብሔርን ቤት ገብቶ ሰገደ በጣም የሚገርመኝ በእግዚአብሔር ላይ ተነጫነጫ አደለም ሚለው ዲዘርቭ? ከአንተ ጋር ስማማል አሁን ልጁ አካሰፉ እንደዚህ መሆኑ ናታንም ነግሮኛል እንደው ድንገት ሀሳብ ከተቀየረ ብዬ ነበረ ለማንኛውም አያግሪ ዚ ቃ ብሎ ወደ እግዚአብሔር ቤት ሄዶ ሰገደ ሰው እንደዚህ አይነት ነገር ሲደርስበት እግዚአብሔር ቤት ይሄዳል ወይስ በጣም በመነጫ ነጭና ኮምፕሌን በማድረግ ሌላ ቦታ መዋል የሌለበት ቦታ ከማያምኑ ሰዎች ጋር ምናምን አሳልፍ አሳልፍ አደለ የሚለው እግዚአብሔር ጋር ነው የሚጣላው ሰው ዳይት ግን እንደዚህ አላደረገም ለምን ገና በቅጡ እንኳን በራሱ ኬዝ ንስሐ ገብቶ አልጨረሰም ይሄ ሰው አሁን የእሱ አትሞትም ተብሏል የልጁን ኬዝ ነበረ በቃ አንድን ለማድረግ እየሞከረ ያለው እንደማይሆን አረጋገጠ ገባና ሰገደ ወደ ቤቱን መጣ እንጀራ አምጡልኛ ያውም ራሱ ጠይቆ ባለፈው ኮ ሲጠየቅ እንቢ ብሏል በሰባቱ ቀን ውስጥ እነዚህ ሽማግሌዎች ግራ ነው የሚገባቸው ምንድነው እያደረገ ያለው ይሄ ሰው ዛትስ ስቲዎሎጂ በቃ የዳይት ቴዎሎጂ እንደዚህ አይነት ነው እነሱ ላይደርሱበት ይችላሉ አሁን ይሄንን እሱ ግን እንደዚህ ነው የሚያምነው በቃ አምጡልኝ ምግብ አምጡልኝ አለ በፊቱም አቀረቡለት በላም ባሪያዎቹም ይህ ያደረግከው ነገር ምንድን ነው ይሄም ባይጠይቁ ነበር የሚገርመኝ ገብተን አልገብተል ምን ሁነ የገባቸው የሚገባ አይደለም እያደረገ ያለው ነገር ምንድን ያደረግከው አሉት በህይወት ሳለ ስለ ህፃኑ ጾምህና አለቀስህ ከሞተ በኋላ ግን ተነስጠ እንጀራ በላህ አሉት ስ ሪ ኦድ የምታደረገው ነገር ይህ ነገር ጭንቅላትህነካህ እንዴ አንዳንድ ጊዜ ሀዘን ደርሶብን ከሀዘናችን ቶሎ ስንጽናና ሰው ይደነግጠ ወይ ጨካኝ ያደረገናል ረች በጣም ናት ወይ እናቷ ሞቶ በሶስተኛው ቀን ከተጽናናችስ እንዴ መንፈስ ቅዱስ ካገለገላትስ እና እየየትበል አንዶር እውነተኛ ሀዘን ያዘነን ሰው መንፈስ ቅዱስ ምን ያደረጋል ያጽናናል አጽናኝ እልክላችኋለሁ አደል ያለው ጌታ ኢየሱስ ላዘነ ነው አጽናኝ የሚያስፈልገው የምርዲብ ላዘነ ሰው መንፈስ ቅዱስ ያጽናን ነው አልመጡ ስለዚህ ዳዊትን እንደዚህ ነው የሆነለት ምንድነ ያደረገው በጣም ኦድ የሆነ ስራ እየሰራ ነው አልገባንም አሉት እሱም ህፃኑ ሕያው ሳለ እግዚአብሔር ይምረኝ ህፃኑንም በህይወት ይኖር እንደሆነ ማን ያውቃል ብዬ ምን አልባት ነው ያውም እዛ ሰባቱ ቀን ጾም ጸሎትም ላይ እንደው ልዩ መገለጥ መጥቶልኝ አይደለም እንደው እግዚአብሔር በጆሮ ሽኩ ብሎ በናታን የተናገርኩትን ሀሳብ ሽሬዋለሁ አንተ በጾም በጸሎት ሰባት ቀን ከቆየህ ልጅ አይሞትም ምናምን የሚልም ነገር መቶልኝ አይደለም ማን ያቃል እኔም አላቅም እስቲ ዝም ብዬ ግን በእግዚአብሔር ፊት ልጸልይ ልጹም ብዬ ነበር ያደረጉት እና ማን ያውቃል ብዬ ጾምኩ አለቀስኩም አሁን ግን ሞቷል የምጾመው ስለምንድን ነው አያቹ ጾም ፐርፐዝ አለው ማለት ነው የምጾመው ለምንድን ነው በውኑ እንግዲህ እመልሰው ዘንድ ይቻለኛለን እኔ ወደ እሱ ሄዳለሁ እንጂ እሱ ወደ እኔ አይመለስም አለ በጣም ኮንትሮቨርሻል የሆነ ቴክስት ነው ይሄንን እዚህ ጋር በመድረክ ይሄንን አላስተምርም አላስተምርም በግላችሁ አጥነ ይንን ቁጥር ምንድን ነው እኔ ወደ እሱ ሄዳለሁ እንጂ እሱ ወደ ማለት ምን ማለት ነው በጣም አከራካሪ ብዙ አይነት ተርጉም ያለው ቃል ስለሆነ እንደ አይነት ቴክስቶችን ያውም እኔ አባል ባልሆንኩበት ዲኖሚኔሽን ውስጥ መጥቼ እንደዚህ አይነት ቃል ላብራራ አልደፍር ይቅርታ ትሄድዬ እንግዲህ ዞሮ ዞሮ ግን ሞቷል ልጄ ከዚህ በኋላ ለሱ ምንም ጾምና ጸሎት ውስጥ አልገባም ብሎ ይህንን አደረገ ኦኬ ስለ ልጁ ይሄ ነበረ የሰባት ቀን ቆይታው ስለ ራሱ ሳትያት መዝሙር ምሳ አንድ ደስ የሚለው ነገር የዳዊት ታሪክ አንደኛ ሳሙኤል ሁለተኛ ሳሙኤልና ነገስት ላይ ብቻ አይደለም ያለው መዝሙር ዳዊት ውስጥ አለ በየመሃሉ ነቢያትም ያነሱታል አዲስ ኪዳን ላይ በጣም የተጠቀሰ ሰው ነው የዳዊት ከመዝሙሩም ከሳሙኤል መጽሐፍም ላይ ብዙ የአዲስ ኪዳን ጸሐፊዎች ኮት ያደርጉታል ዳዊትን ከኢየሱስ ቀጥሎ የተጠቀሰ እሱ ነው ብያችኋለሁ ባለፈው በጣም የተጠቀሰው ኢየሱስ ነው ባይብል ላይ ቀጥሎ ዳዊት ነው እና በጣም ሲግኒፊካንት የሆነ እንትን ነበረው ማለት ነው ይሄ ሰው በእግዚአብሔር መንግስት ስራ ውስጥ ስለዚህ መዝሙረ ዳዊትም ብዙ የዳዊት ነው መቶ ሀምሳ መዝሙር አለ መቶ ሀምሳውም የዳዊት አደለም አይሮን ከዚህ በፊት የተናገርኩ ይመስለኛል በዚሁ መድረክ ላይ የሌሎችም ዝማሬ አለ የነ ሙሴ ዝማሬ አለ የነ አሳፍ አለ የቆሬ ልጆች አለ የነ ሰለሞን አለ የነ ሀጌ ነ የብዙዎች አለ የሚበዛው ግን ከመቶ ሳዎች ውስጥ የዳዊት ነው ዳዊት በተለያየ ሁኔታ ውስጥ ሆነ የዘመራቸው መዝሙሮች አንዱ የሚገርመኝ ነገር የእግዚአብሔር ህዝብ የሚዘምር ህዝብ ነው ዝማሬ የሁሉም እምነት ተከታዮች ካልቸር ወይንም ልምምድ እንደሆነ እንዳታስቡ ብዙ እምነቶችን ብታያቸው አይዘምሩ ምንድን ነው ታዲያ የሚያደረጉት የሆነ እንደዚህ ነገር ነው የሚሉት ነው የሚሉት ለምን እንደሆነ አላቅም እኔ ይሄን ለአብራራ አደለም ሁን ዛሬ ግን አይዘምሩም በ እና መዘመርም እግዚአብሔር ሲሰጥ እግዚአብሔር ሲፈቅድ ነው እና ዝማሬ እንደቀላል እንዳታዩት የሚዘምሩት ዳዊትም ሆነ ሌሎቹ የሚዘምሩት በደስታቸው ቀን ብቻ አይደለም ምናልባት አሁን ያቆብ መልእክት ላይ ደስ ያለው ይዘምር ያዘነ ደግሞ ይጸል አደለም ይለው ያዘነ ይጸልይ ሲል ያዘነ አይዘምር ማለት አደለም የደስታ መዝሙር ግን አይዘምር ነው ለምን አዝኖ አላ ረ አብሮ አይሄድ ያዘነ ሰው መዘመር አይችልም ሳይሆን መዘመር ይችላል የሀዘን መዝሙር ግን መዘመር ይችላል አዘኑ ሊወጣ የሚችልበትን አይነት ዝማሬ በእግዚአብሔር ፊት ሊያቀርብ ይችላል ከታ መጣ ይሄን ያቆብ ይሄን አላለም ካላችሁኝ መዝሙረ ዳይት ላይ ዘምሮ መዝሙሮች ሴቲንጋቸውን ሴቲንግ ማለት መቼት ማለት ነው መቼት መቼና የት በጭሩ ሲባል ማለት መቼና የት ነው የተዘመረው አሁን መዝሙር አንድ መቼቱ መቼና የት ነው የተዘመረው ሲባል መቼ ለሚለው ቤርሳ ብሄን ባመነዘረ ጋር በመነዘረ ጊዜ ኦሬዮን ባስገደለ ጊዜ ልጁ በሞተ ጊዜ ናታን መቶ ኮንፍሮንት ባደረገው ጊዜ ልክ በዛን ጊዜ ነው የት ነው በወቅቱ የነበረበት ቦታ ላይ በኢየሩሳሌም በዳይት ከተማ ተቀምጦ በአማረ ቤት ውስጥ እያለ ምናምን ስለዚህ መቼቱን ወይም ሴቲንጉን በምንድን ነው የምናውቀው መዝሙር ሀምሳ አንድ በቅንፍ ሀምሳ አንድ በትንንሾ የተጻፈችውን አንብቦ አንዲት በጣም የመወዳት ጓደኛ ያለች ከድሮ ጀምሮ በቸርች ውስጥ ምናምን አብረን ያደግን? እና ሪ ኦነስት ከኔ ጋር ስናወራ ከእሷ ጋር ሳወራ በጣም በነፃነት ነው የምናወራው እና ካለን ቅርር የተነሳ እኔ በእናቴ መዝሙረ ላይ በትንሽ የተጻፉት ደስ አይሉኝም ማለት ለምን እኔ እንጃ ደስ ምንም ማድረግ አይቻለም አንተስ አለች ኖ ደስ አይሉኝም ደስ ይሉኛል እኮ አደለም ሴቲንጉን እኮ ነው የሚነግሩሽ ነገሩ መቼና የት እንደተዘመረ ነው የሚናገረው እና እሱን ካላነበብሽ ዝማሬው ስለምን እንደሆነ እንኳን አታቂም ብዬ ያው ያለኝን እንትን ሼር አደረግኳት አይሆፕ ከዚህ በኋላ የተቀየረ ይመስለኛል ላቀውመ እና በትንንሹ የተጻፈችውን የማይወድ ካለ ከዛሬ ጀምሮ ወደ ለማለት ነው መዝሙር በቀንፍ 51 በትንንሹ የተጻፈው ለመዘምራን አለቃ ወደ ቤርሳቤህ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር እሲ የንስሐ መዝሙር ነው ግን መዝሙር ነው የሐዘን መዝሙር ነው ግን መዝሙር ነው ምን ማለት ነው ነገራቸውን ሁሉ የተሰማቸውን ሁሉ በእግዚአብሔር ፊት የማቅረብ ልምምድ ነበራቸው ማለት ነው አሁን እዚህ ውስጥ እንኳን አንዳንድ ሰው እኔ እኔ ምን ምን ብዬ ዘምራል ረን ያልዘምን እን ካለ የሐዘኑን ዘምር አው እውነት ነው ክምላቸው ያወጣልኮ ክብር ለእግዚአብሔር ይሁን በዛ ዝማሬ ውስጥ እኮ እንዴት አርጎ መንጭቆ ጌታ እንደሚያወጣቸው አታቁ መሸሻ አይደለም የሚያዋጣው ልክ አሁን ናታን መጥቶ እንዲህ አርገሃል ብሎ ፊት ለፊት ሲነግረው ሁለተኛ ሳሙኤል ምራፍ 12 ላይ ስለ ልጁ ጸለ የለልና ስለ ራሱ ስድል ሁለተኛ ሳሙኤል ላይ ጽፍልን የት ነው ይሄው መዝሙራም 5 እኮ የዛን ጊዜ ስለሰራው ነገር አደለም ማን ነው ደፍሮ እንደዚህ የሚለው ይኸው ጻፈልን እኮ ወደ ቤርሳቤህ በገባ ጊዜ ነቢዩ ናታን በነገረው ጊዜ የዳዊት መዝሙር ይላል ስለዚህ በእግዚአብሔር ፊት የጸለየው ጸሎት የዘመረው ዝማሬ ነው እና መዝሙር 51 በመጽሐፍ ቅዱስ ውስጥ ስለ ኃጢአት ስለ ንስሐ አገባብ በጣም በጣም ፕሪፍ በሆነ መንገድ የሚናገር የመጽሐፍ ቅዱስ ክፍል በዋናነት የሚታወቀው መዝሙር 51 ተመልከቱ እግዚአብሔር ከሰዎች ውድቀት እንኳን እንዴት ሌሰን እንደሚያወጣ ተመልከቱ ዳዊት በወደቀው ውድቀት ዛሬ ድረስኛ አስገራሚ አስገራሚ መገለጥ ስለ ኃጢአትና ከኃጢአት መውጫ መንገዱን እንድናገኝ አደረገ ክብር ለእግዚአብሔር ይሁን ከየትኛውም የተበላሸ ታሪክ ውስጥ እንኳን እግዚአብሔር መልካም ነገር ማውጣት ይችላል አሁን ጭብልቅቅ ያለ ታሪክ ነው ስናየው ማቶ ወንጌል ምራፍ አንድ ቁጥር አንድ ጀምሮ ብታነቡ ግን የዳዊት ልጅ የአብርሃም ልጅ ይላል ዳዊት ነው መጀመሪያ ለምን ትልቅ ፕሮሚስ ለዳዊት ነው የተገባው ከዛ ከሌ ከሌል ብሎ ዳዊትም ከቤርሳቤህ ሰለሞንን ወለደ እንደዚህ ከሆነ ታሪክ ውስጥ የመጀመሪያው ልጅ ተቀሰፈ ከዛ ሚስቱ አደረ ኦፊሻ ሚስቱ ሆነች ቤርሳቤ ከዛ ነው የተወለደው እሱ ነው ሰክሰሰር የሆነው እንደዚህ አይነት ታሪክ ውስጥ እግዚአብሔር ግሬስ ማለት ታዲ አይደለ ግሬስ እኮ አንዳንድ ሰው ግሬስ የአዲስ ኪዳን ኮንሴፕት አይደለም ግሬስ በጣም በሚገርብ ሁኔታ በብሎ ኪዳንም ተገልጧል አዎ በጸጋ ላይ ጸጋ ሆኗል በአዲስ ኪዳን ክብር ለእግዚአብሔር ይሁን ግን በብሉ ኪዳን ውስጥ ብዙ የእግዚብሔር ጸጋ ነበረ ስለዚህ ንስሐ ሲገባ ተመልከቱ እንግዲህ እንዴት አድርጎ በእግዚአብሔር ፊት ንስሐ እንደሚገባ በጣም ዳዊት ዳዊት እግዚአብሔር እንደ ልቤ ቢለው በደንብ ወርዝ ያደርጋል በእውነት እንዲህ አይነት ልብ እንዳለው መጽሐፍ ቅዱስ እየነገረን ዳዊትን እንደተራሰው ልትቆጥሩስ አትችሉ ሀጢያት ሰርቷል በደንብ አድርጎ ሰርቷል እንክትክቱ ነው የወጣው ግን ደግሞ በትክክል እግዚአብሔር የሚፈልገው አይነት ልብ ነበረ ይሄ ሰው ነቢዩናታን መቶ ፊት ለፊት እንዲያደርግሃል ሲለው ምን አላለው አላለው ንጉስ ነው አንዱ አደራችሁን የምናወራው ስለ ንጉስ እንደሆነ እንዳትረሱ የሆነ አንድ ቀጭን ሰውዬ አደለም ቀጭን ሰውዬ ስላችሁ ፊዚካሊንትን ሲሆን የሆነ ሰውዬ አደለም ንጉስ ነው ንጉስ ነው እዚህ ታሪክ ውስጥ ያለው ንጉሥ ደግሞ ማአት ነገር ማድረግ ይችላል ይሄ መልእክት ያመጣውንም ሰው የሲት መግደል ይችላል አላደረገው በእግዚአብሔር ፊት እንደዚህ ያደረገ ስለ ልጁ ገባ ምናምን የተቀየረ ሀሳብ የለም ኦኬ ይሞታል ብለኛ ለእኔ ልሞክር ብዬ ነው ለማንኛውም ሞተ እሺ የኔን ኬዝ ይዤ በፊት ልቅረብ አለ በእግዚአብሔር ፊት የምር ንስሐ ገባ አቤቱ እንደ ቸርነትህ መጠን ማረኝ ዲዘርቭ ስለማድረግ አደለም ማለት ነው እኮ ይሄ ማለት እንደ ቸርነት መጠን ማለት አንተ በጣም በቸርነት የታወክነ ብዙ ቸርነት ያለነ የቸርነት እጥረት የለብህም አንተ እንደ ቸርነት ብዛት እንደዛ መጠን ማረኝ ምን ማለት ነው ምረት አንተ እጅ ላይ ነው ያለው ይሄ ትልቅ መገለጥ ነው ምህረት ሌላ ቦታ ያለ መስሏቸው በጣም ብዙ የሚለፉ ሰዎች ባሉበት ዓለም ላይ ነው ያለ ምናልባት በዚህ በኩል ምረት አገኘሆን ምናልባት በዚህ በኩል ይቅርታ አገኘሆን ብለው የሚለፉ አለም ብለው የሚያስተምሩ ሰዎች ባሉበት አለምን ያለ ነው ዳዊት እንግዲህ ያለውን መገለጥ ተመልከቱ ማንም ጋር አላይድምል ማንም ጋር አላይድም አድሚት አረጋሉ አጥፍች ስለዚህ እንደ ምህረትህ መጠን እንደ መጠን ማረኝ ምረት ከአንተ ዘንድ ነው እንደ ምህረትህን ብዛት መተላለፌን ደምስስ መተላለፌን የምትለው ቃል መተላለፍ ምን መሰላችሁ ዊልፉሊ እያወቀ መተላለፍ ማለት ነው መሳት ማለት ነው ህግ ተላላፊ ይባላል አሁን ለምሳሌ ህግ ከተሰመረ ለአንድ ሰው ከዚህ እስከዛ ድረስ መኪና ማቆም አይቻልም የሚል ምልክት ተደርጎ ካቆምኩኝ ህግ ተላልፈሃል ብሎ ነው የሚቀጣኝ ትራፊኩ እንዴት ተለጥፎልሃል ማንበብ ነበረብህ አሁን ዳዊት እንደ ምህረትህ ብዛት መተላለፌ እንደምስስ ማለት እያወኩኝ ላደረግኩት ኃጢአት ነው እንጂ እያለ ያለው ድብስብስ አድርጎ አደለም እግዚአብሔር ፊት እየቀረበ ያለ እሺ ሰው ፊት ድብስብስ ይደረጋል እግዚአብሔር ፊት ምኑ ድብስብስ ይደረጋል ትልቅ ሌሰን ነው የምናገኘው ሪል ማንነቱን ይዞ ነበረ በእግዚአብሔር ፊት የቀረበው ኢንቴንሽናሊ ሆን ብዬ እያወቅኩ የሰው ሚስ ማስጠራት ትክክል እንዳልሆነ እያወቁ በሰው ከመተኛ ትክክልን የእሷን ባለማስገደል ትክክል እንዳልሆነ እያወቁ እያወቅኩ እያወቅኩ ተላልፍ ያለው ምን አይነት ንስሐ ነው እንደዚህ ነበር ማለት ነው ንስሐ የሚገቡት ሰዎቹ አዎ በእናታችሁ ንጉስ ነው ይህንን ንስሐ እየገባ ያለ ንጉስ እኮ ንጉስ እኮ እግዚአብሔር ካረዳው በስተቀር እግዚአብሔርን ፊት ንጉስ ሁን ሁን ሊለው ይችላል እግዚአብሔር ካረዳው ዋስተቀ በጣም ታፍ ነዋ ንጉስ ነዋ መተላለፌን ደምሰስ ከበደሌ ፈጽመው ጠበኝ ው በስሙ ሲጠራው ተመልከቱ ስህተቱን መተላለፌን በደሌን ከኃጢአቴ አንፃኝ ኃጢአቴን እኔ መተላለፌን ያውቃለሁና ኃጢአቴ ሙልጊዜ በፊት ነውና በፊት ክፋትን አደረግኩ እንደዚህ የሚዘረዝረው ኢንቴንስቲ ነዋ የገባበት አዘቅትና ያደረገው ጥፋት በጣም በጣም ደብዛለው እንደው ላይ ላይ ዝም ብሎ እንደውኮ እንደው ይገርመሃል እኮ እንደው በጣም እኮ ይገርመሃል እንደው እኮ ዝም ብዬ እኮ እንደው እንደው እንደ ቀልድኮ አይደለም እንደ ቀልድ አይደለም እንደ ቀልድ አይደለም ይሄ አሮን ትዝላችኋል ህዝቡን ጥጃ አስመልኮ ሙሴ በጣም ደንግጦ ከእግዚአብሔር ጋር ዲል አድርጎ እግዚአብሔር ባክህ ምረት አድርግ በቃ ወርጄ ኔ አስተካክዬ ብሎ ሲመጣ አንተ ህዝቡን ለምንድ እንደዚህ መረን ያወጣው ምን ማድረግ ነው ሲለው እንደ ቀልድ እኮ ነገር ነው ብሎ አወራለት እንዴት ይገር መሃል ህዝቡ ተነሳና ጥጃ ስራልን አሉኝ እሺ እንደ ቀልድ እንደ ቀልድ የሚል የለም ቃል በቃል ግን ስፒሪቱ ይገባችኋል አወራሩ ራሱ ምንም ክብደት ሲሰጠው አታዩም ላጠፋው ጥፋትና ለሰራው ስራ ከዛ እሺ ያልኳቸውና ጆሮቻቸው ላይ ያለው ወርቅ ያልኳቸው እሺ ከዛ እሳት ውስጥ ከተው እሺ ጥጃ ሆኖ ወጣ ወርቅ እንዴት ነው ጥጃ ሆኖ የሚወጣው ሞልድ አዘጋጅቶ ነው እንጂ ይሄን አያወራለትም ለሙሴ እያችሁ ላይትሊ ሽፍንፍን አርጎት ሊያልፍ ሲሞክር እንደዚህ አይደለም አንተ ህዝቡን መረን ያወጣ ዋንተ ነህ ልክ አደለም ስድ ያወጣው አንተ ምን አረገ ይህ ህዝብ የእግዚአብሔር ቁጣ እንዲወርድበት ለምን እንደዚህ ታደርጋለ ብሎ ሲገስጸው ነው የምንመለከተው ለምን ከአሮን የተሻለ ሬቬሌሽን ስለ ኃጢአት እንዴት ኖረው ሙሴ የቆየበት ቦታ ነው ቅርበቱ ነ ተራራ ላይ እግዚአብሔር እንዴት የእግዚአብሔር አንገር እንዴት እንደነደደ አይቷላሱ? ይሄኛው የታይ ዳዊት መተላለፌን አመፃይን ኃጢአቴን በደሌን እያለ በተለያየ ስም የሚዘረዝረው አቅቶታል በቃ አቅቶታል ጄኒውን ጄኒውን እንደዚህ አይነት ባህሪ ነው ያለው እንዲህ ላይ ላይውን ግልብልብ ያለ አይደለም ስብርብር ነው የሚያደረገው እንክትክት ነው የሚያደረገው ደግሞ ደሞ እግዚአብሔር ሲሰብር እግዚአብሔር መጠገን ይችልበታል ክብር ለእግዚአብሔር ይሁን እሱ ሰብሮናልና እሱ ምን ያደረገናል ጥሩ ነው እግዚአብሔር ሲሰብር ጥሩ ሌላ ነገር ሲሰብር ነው መጥፎ እግዚአብሔር ሲሰብር በጣም በጣም ጥሩ እግዚአብሔር ይስበረን ለምን ይጠግነን አላ እጁ መድኃኒት ናታ አሁን ይሄ ሰው ስብር ወጥቷል እና በዝርዝር ያቀርባል በእግዚአብሔር ፊት ንስሁን እኔ መተላለፌን እኔ አቤቱ እንደ ቸርነትህ መጠን ማረኝ እኔ እንደ ምህረትህን ብዛት መተላለፌን ደምስስ ብሎ ከበደል የፈጽመው እጠበኝ አያችሁ ከበደል ፈጽመው ማጠብ የሚችል እግዚአብሔር ብቻ እንደሆነ ያውቃል ከበደል መታጠቢያ መንገድ የኃጢአት ትቅርታ ማግኛ መንገድ ብዙ መንገድ አለው ብለው የእኛዎቹ ጉዶች እንኳን ያስተምራሉ ይህንን እንድታቁ ይህን እንዲህ ይህን ብትቀቢ ይህንን እንዲህ ብታደረግ የሚል ማአት ሜስ ውስጥ እየገባን ነው ረዲ ከበደል የሚያጠብግን እግዚአብሔር ብቻ የለም ሌላ ቦታ የለም ማጠቢያው አንድ ቨርዥን ሳይ ነበረ ሌላ ትርጉም ማለት ነው ከበደል የጠበኝ የሚለውን ቃል ላውንደሪ ውስጥ ከተተኝ ማለት ልብስ ለወንደሪ ማሽኑ ስትከቱትና አስፈላጊውን ሳሙና ምናምን አርጋችሁለትን ስታደረጉ የነበረው ቆሻሻ እንዳለ ጠፍቶ በጣም ንጹህ ይሆናል ከዛስ ለብሳችሁ ሰው ፊት መቅረብ ትችላላችሁ አሁን ዳይት እየጸለ ያለው እንደሆን ታውቃላችሁ ሰው ፊት የምቆምበት ልብስ ነው ያላጣሁኝም ንጉስ ነኝ አለኝ አንተ ፊት እኔ አሁን ትልቁ ችግሬ አንተ ፊት መቆም የምችልበት ንጹህ ልብ የለኝም ነፍሴ አድፋለች ህሊናዬ በጣም ቆሽሿል ስለዚህ ላውንደሪ ሩም ከተተኝ ነው እያለ ንስሐ ማለት እግዚአብሔር ፊት እንዳንቀርብ ግርግዳ የሆነብን ነገር ካለ በቃ እጠበኝ ላውንደሪ ማሽን ስጥ ከተተኝ እንደማለት ነው በቃ ከበደሌ ፈጽሞ ጠበኝ ፈጽሞ ጠበኝ ማለት ነቁጥ እንኳን እስከማይኖርብኝ ድረስ ማለት ይሄ ማሽን አንተ አለ እንዲህ አይነት እጥበት ማጠብ የምትችል አንተ ነህ እያለ ነው የጸልው ከኃጢአቴም አንጻኝ አያችሁ ቀጥታ ታርጌቱ ማንጋ ነው እግዚአብሔር ጋር ነው ይህን ጉዳይ ይዞ የሚቀርበው አንተ ነህ ይሄ ኦቶሪቲ አለ አንተ ነህ እና ወደትም አልሄድም ደግሞም ኤክስኪዩዝም አልጠይቅም በአንተ ፊት ለምን ዊልፉሊ ነው ያደረኩት ይሄን እያወቅኩ ነው ያደረኩት እንዴ በጣም ጀግና ነው ዳዊት ጀግና ኢኔሴንስ እንዴ ጄኒውን ሰው ነው በቃ በሴትዮ ያሳብብ በማን ያሳብብ በማን በነበሩት ሚስቶቹ ያሳብብ በምን ማንም ላይ ያሳርፈውን በቃ ሙሉ በሙሉ ብሌሙን ራሱ ሲወስድ እንመለከታለን ቁጥር ሶስት እኔ መተላለፌን አውቃለሁና ምንም ድብስብስ አይደለም አይኖዊት በደንብ አቀዋለ የሰራውትን ስራ እንደው መስሎኝ አንድ ዓመት ከቨራፕ ለማድረግ አንዱም በንዱ አንዱም በንዱ ታገልኩኝ እንጂ እያንዳንዷን ታውቅ ነበር የአንዱንትን መዘዝ ምን እንደሚያመጣ የአንዱ እንደሚያመጣ ይገባይ ነበር ግን አልቻልኩም አቅም አላገኘውም ነበር አሁን ግን እንዲህ ፊት ለፊቴ ከመጣህና ካሳየኸኝ በመስታወት ራሴን እንዳይ ካደረግከኝ በቃ እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና ምን ማለት መሰላችሁ ብዙ አልገባኝም ግን ጥሩ ስለሆነ ነው በፊት የተንበረከኩት አደለም እያለ ያለ ይሁን ብዬ ነው ምናምን አደለም የምን ይሁን ብዬ ነው በፊቴ ነው ምን ማለት ነው ዝርግፍ ብሎ ይታየኛል ማለት ይሄ እግዚአብሔር ሲረዳ የሚሆን ነገር ይውላችሁ ዳዊት ስለ ኃጢአት የሚገርም ሬቬሌሽን ነበረው ያልኩት እቺን ቨርስ ሳያት ነው ሀጢአቴም ሁልጊዜ በፊቴ ነውና ማለት ወለል ብሎ ይታየኛል እግዚአብሔር ካረዳ በስተቀር የሌላው ነው እንጂ ወለል ብሎ የሚታየን የእኛ ምን ያህል ወለል ብሎ ይታየናል አይታየንም እኮ ዳዊት ግን ወለል ብሎ ይው በፊቴ እንደው ወደኋላ ምናምን እንኳን አንድ ብስብስ ይሄው ፊት ለፊት ፏ ብሎ ይታየኛል የሰራውት ስራ ፊት እግዚአብሔር ፊት የምርሩን ነበር የመጣው እኔ ይሄ የዳዊት ንስሐ እንደዚህ በዝርዝር ባይቀመጥ ሁለተኛ ሳሙኤልን የጻፈው ሰው ለናታን አዎ እግዚአብሔርን በድያለሁ ብሎ አለፈው ቢባል ፌር አይሆንም ነበር እንደዚህ አደለም ንስሐ የሰባበረው ነገር እኮ ማአት ነው ሶሳይቲ እኮ ነው ያሳዘነው እኮ ዳዊት ኔሽን ነው ያሳዘነው ዳዊት እግዚአብሔርን እኮ ነው ያሳዘነው ዳዊት ስለዚህ የንስሐውም ሌቭል በጣም በጣም ጥልቅ እንደነበረ ነው የምናየው ኃጢአቴም ሁልጊዜ በፊቴ ነውና ሁልጊዜ በፊቴ ምን እንደሆን ታውቃላችሁ አመት አልፎታል ኮሚቴ ያደረገው ስራ ኤቭሪ ሞርኒንግ ስነሳ ፊት ቁጭ ብሎ የሚታየኝ የሰራው ስራ ሪፔንት ለማድረግ እግዚአብሔር በጣም በጣም እያዘጋጀን መሆኑን የምናውቀው መሰላችሁ ማለዳ ስንነሳ ፊት ለፊታችን የሚታየን ኃጢአታችን ከሆነ ተመለሱ ሚል ድምፅ ነው እግዚአብሔር እያሰማን ያለው ማታ ስንተኛ ወለል ብሎ ከታየን ስንነሳ ወለል ብሎ ከታየን አንድ ላርገው እያለን ነው ያልተሰራ አሳይመንት ፊት ለፊትሽ ቁጭ ብሏል እያለ ዳዊት ይህንን ነው ኮንፌስ እያደረገ ያለው ሁልጊዜ በፊት በሳምንት አንዴት እዚህ ለኛል አደለም ነው እንዴት ነው በሳምንት አንዴት እዚህ የሚለው ይሄንን ሁሉ ስራ ሰርቶ ዳይ ሁልጊዜ በፊቴ ነው ቁጥር አራት በጣም በጥንቃቄ ካላያችሁት የሚያስደነግጥ ቃል ነው አንተም ብቻ በደልኩ ረ አያስብልም ረ ቬርሳቤስ ኦሪዮስ የሞተው ልጅስ የእስራኤል ኮሚኒቲስ ፋሚሊውስ የሁሉ ሼም እንዴ እንዴ አንተን ብቻ በደልኩ የሚለው ዳዊት ፕሪቴንድ እያደረገ ነው ደና ሲጸልይ መቶ ሲያበቃ አንተን ብቻ በ አንተንና ቢል እንኳን እሺ ቢያስከትል ሌሎች አንተንና ብሔርሳብሄን በደልኩ አንተንና ኦሪዮን በደልኩ አንተንና የሞተውን ልጄን በደልኩ አንተንና የእስራኤልን ኮሚኒቲ በደልኩ እያለ ቢዘረዝረው በጣም ሳውንድ ያረጋል አንተን ብቻ ኮኖ ያውም ደግሞ ዋንንም ሳይጨምር እየካደ ነው ዳዊት እየካደ አደለም ሰው ሰው ነገር ነገር ሲለው ከአንተ ጋር ነው የሚጣለው መጀመር ከዛ ነው ከሰው ጋር ከዛ ነው ከፍጥረት ጋር ሃርመኒ እንዳለ ብልሽትሽቱ የሚወጣው መጀመሪያ ከአንተ ጋር ሲበላሽበት ነው ሰው ማለቱ ነው እንጂ ዲና እያደረገ አይደለም አሁን የተገላቢጦሽ እኛ ደግሞ በጣም በጣም ስንታለል ምን እንሆናለን ኤቭሪቲንግ ከሰው ጋር እናያይዘዋል ናት ጥቁር ነጥብ የጣለችው በህይወት ጥቁር ነጥብ አታቁ ጥቁር ነጥብ የጣለ እሱን እሱን እንደዚህ ያደርገኝ እሱ እንዲህ ባይ ላይ ኖሮ እሱ ያኔ የፕሮሚስ ባይገባልኝ ኖሮ ስራይን ትቼንትን ባላደረግ ኖሮ እሱ እንደዚህ እሱ እሱ እነሱ ምናምን ላይ ነው እንግዲህ በጣም ብዙ ጊዜ የምናጠፋው ዳዊት እንደዚህ አይነት ታይ አይደለም አልበደልኩ መረለን በድያቸዋለሁ ሁሉንም ሰው አስቀይም ያለውኝ ከዚህ ሁሉ በላይ ግን ህርት ያደረኩት ማንን ነው አንተን ነው ለምን የህይወትን ስርዓት ለሰው ልጆች የሰጠህ አንተ ነህ እሱን ነው ቫዮለት ያደረኩት ነው ለምሳሌ ባልና ሚስት ሆነ እንዲኖሩ ስርዓት ያወጣማና አንተ ነ ፋሚሊ እንዴት እንደሚመራ ስርዓት ያወጣ አንተ ነ እሱን ነው ቫዮሌት ያደረግኩት ሰው ቤት የገባሁት የሰው ሰው ያስገደልኩት ምን ያደረግኩት መጀመሪያ ያንተን ያንተን መመሪያ ስጥስ አደለም ወይ ማለቱ ነው እንጂ እየካደ አደለም ከዋናው ልነሳ ብሎ ነው በ ትልቁ ጥፋት የእኔ አንተን ሪስፔክት አለማድረግ እግዚአብሔርም እኮ እንትኑ እንደዚህ ያደረግ እንትኑ እንደዚህ ያደረግ እንዴት ነው እንዲያቃለልከኝ ነው ያለ ልክ ነው አቃል ይህለው ነው እያለ ያለው ይወላችሁ ስተት ወይም ጥፋት በመጀመሪያ የምንበድለው እግዚአብሔርን ነው ስንሳሳትና ስናጠፋ ከእሱ ጋር ካስተካከልን በኋላ አንዳንድ ጊዜ ሰው ይቅር ላይለን እንደሚችል ታውቃላችሁ ሳብቱ ሂም ማለት ይቅር ካላለን ሰው ጋር ጉዳዩ ይቀራል እንጂ ምንም ማድረግ አንችልም ትልቁ ነገር ምንድን ነው እኛ ከእግዚአብሔር ጋር ነገሩን መጨረሳችን እኛ ከእግዚአብሔር ጋር ጨርሰን ልክ እንደ እግዚአብሔር ያም ሰው ፎርጊቭ ካደረገን እሰይ እሰይ ስለተሰመረ ይሆንልናል ካላደረገንስ ዋናውን ነገር አድርገናልኛ ያ ወይ ሲረዳን ወይ ሲገባው ወይ እግዚአብሔር ምረት ሲያደርግለት እሱም ይቅር ይሆናል ይቀበለን ይሆናል ምንም ማድረግ አንችልም እኛ ከሱ ጋር ያለንን ነገር ሳንጨርስ ከሰዎች ጋር ነው ግብግብ እንትን የምናደርገው ትክክለኛ ንስሐ ነው እየገባ ያለው ዳዊት እንጂ ፕሪቴንድ እያደረገ አይደለም አንተን ብቻ በደልሁ በፊትህ በፊትህም ክፋትን አደረግሁ በደንብ የሚቆጠር ስተት ተሳስቻለሁ እያለ ነው በእግዚአብሔር ፊት ነ የሚገባ በብዙ የጸሎት ርዕስ በእግዚአብሔር ፊት እንሆናለን ታቃላችሁ በልመና ሰዓት እናሳልፋለን በልመና አርግልኝ ስተኝ በምስጋና ምሽ ረጅም ሰዓት በንስሀ ሪሊ ሪሊ ስቲጀስ ቼክ ራሳችንን እንደተላለፍ ነው መተላለፍ እንዳጠፋ ነው ጥፋት እንደገባንበት መዘዝ ምን ያክል ሰዓት በንስሐ እናሳልፋለን ዳዊት ላይ ላዩን አደለም ንስሐ የገባው መዝሙር 5 ሳ 1 ማለት የኃጢአትን ሄቪነትና በእግዚአብሔር ፊት እንዴት ሰውን ስብርብር እንደሚያደርግ የሚያሳይ ቴክስት ነው የቴክስት ቴክስት በንስሐ በእግዚአብሔር ፊት በእውነት መቅረብ እንባ በንባ እና ከባድ የለብስ ብራት ውስጥ ነው የሚከተው እንደዚህ ሆኗል ዳዊት በፊትህም ክፋትን አደረጉ በነገርህ ትጸድቅ ዘንድ በፍርድህም ንጹህ ትሆን ዘንድ ይላል ምን ማለት ነው ፍርድ ቤት እኔ እናንተ ብንቀርብ ይለዋል እግዚአብሔርን አንተ ከሳሽ ኔ ተከሳሽ ሆነን ብንቀርብ ምንም ጥያቄ የለውም አንተ በነገር እጸድቅ ነ እቺኑ ቃል ሮሜ ምራፍ ቁጥር አራት ላይ ጳውሎስ ጠቅሷታል ሰው ሁሉ ኃጢአተኛ ነው ብሎ አሕዛብንም አይሁድንም ከሶ ሁለቱም አይተርፉም ሁለቱም አጢአተኞች ናቸው ሲል እችን ጥቅስ ነው የሚጠቅሳት ዳዊት እንዲህ ብሎ ነበር ይላል ጳውሎስ ለሮሜ ሰዎች ሲጽፍላቸው ምን ብሎ ነበር አንተ ይዘህ በቀረብከው ኬዝ ጸድቀህ ትወጣለ በፍርድ ቤት እኔ ግን ጥፋተኛ ምንም አፍ የለኝም ከአንተ ጋር የምከራከርበት ትረታኛለህ አሁን በናታን በኩል ያመጣኸው መልክት አልተጨመረበት አልተቀነሰበት ኤግዛክትሊ ያደረግኳትን ነው ይላክብኝ አንተ ጻድቅ ነህ ብሎ ሙሉ በሙሉ ብሌሙን መውሰድ ማለት ነው እግዚአብሔር እንዲ አይነት ልብ ይስጠን እውነቴ ነው ፈውስ በጣም ብዙ ፈውስ ይካሄድ ነበረ እግዚአብሔር እንደዚህ አይነት ልብ ቢሰጠን ብዙ ቤት ይፈወሳል እውነቴን ነው ብላች ብዙ ሪሌሽንሽፕ ይፈወሳል ብዙ ቤተክርስቲያን ውስጥ ያለ ኬዝ ይፈወሳል እንዲ አይነት ልብ እግዚአብሔር ከሰጠ እኔ ነኝ ጥፋተኛው ካለ እንዲህ እንግዲህ እኔ እንኳን በአቅሜ ልበል እንግዲህ የድሮ መዝሙር ልበላ ምን አረጋለሁ ነኝ ተራራው ትልቁ እንቅፋት ለህዝብ ጉስቁልና ትዚላቸው ይህ መዝሙር እንደዚህ ነበር የሚዘመረው እኔነኝ ነኝ ተራራው ትልቁ እንቅፋት ህዝብ በእንደዚህ አይነት ጉስቁልና ውስጥ እንዲያልፍ ማንንም አትጠይቅ እግዚአብሔር እኔን ጠይቀኝ እኔነኝ ጥፋተኛው የሚል ዝማሬ ነበር በእግዚአብሔር ፊት የሚዘመረው የነሳ መዝሙር ነው አሁን ይሄ መዝሙር ዳዊት ይዘምራል ግን የሀዘን መዝሙር ነው የሚዘምረው የለቅሶ መዝሙር ነው የሚዘምረው በእግዚአብሔር ፊት ስለዚህ አንተ በነገር ሁሉ ተጸድቅ ዘንድ በፍርድህም ንጹህ ትሆን ዘንድ የታወቀ ነው የተረጋገጠ ነው ቁጥር አምስት እነሆ በአመፃ ተጸነስኩ እናቴም በኃጢአት ወለደች ይሄም እናቱ ላይ ለማሳበብ ምናምን እንዳይመስላችሁ እኔ ናቹራሊ ኢንክሊኔሽኔ እንዲ ዘንበል ማድረገው ወደ ጽድቅ ሳይሆን ወደ ኃጢአት ነው የታወቀ ነው ነው የሚለው በቃ ቶታል ዲፕራቪቲ የሚባል አንድ የስነ መለኮት መረዳት ወይም አቋም አለ ቶታል ዲፕራቪቲ ማለት ሰው በአዳም ሲወድ ክስክስ ብሎ ነው የወደቀው ማለት ነው አልተረፈም ማለት ነው እሱን ነው የሚያወራው እዚህ ጋር ራሱ ራሱ ዝንባሌ እንደዚህ አይነት ነው መቼ ከእናቴ ስትጸንሰኝ ስወለድ ጀምሮ እንደዚህ አይነት ነኝ ነው ምን ማለት ነው አርባዘጠኝ ዓመት ላይ ኮኖ እንደዚህ ያደረገኝ እያለ አደለ ከጊዜ በኋላ ነው እንደዚህ ሆንኩት ኖ ናቹራሊ ኔ ራሴ ራሴ ዝንባሌ ወደ ኃጢአት እንጂ ወደ ጽድቅ አይደለም ስለዚህ ኤክስኪውዝ አልጠይቅም አሁን በአንተ ፊት ከጊዜ በኋላ ኮ የመጣብኝ ጣጣ ኮ ነው ከጊዜ በኋላ አይደለም እኔ እንዲህ ነኝ በቃ ስጸነስም እንደዚህ ነኝ ስወለድም እንደዚህ ነኝ ነው እያለ ቶታል ሰው ክስክስ ብሎ የወደቀ ነው እናቴ በመ እነሆ ተጸነስኩ እናቴም ወለደችኝ ብሌሙን ወስዳለሁ ነው እያለ ያለው በቃ እኔ እኔ ወስዳለሁ በቃ እኔ ወስዳለሁ ጌታ ሆይ አንተ ብቻ እንደ ቸርነትህ መጠን እና እንደ ምህረትህ እባክህ ራራልኝ እባክህ መተላለፌን ደምሰስልኝ እንጂ እኔ አድሚት አደርጋለሁ አቃለሁ ይላል ቁጥር ስድስት እንሆ እውነትን ወደድህ የማይታይ ስውር ጥበብን አስታወከኝ እቺ የወላችሁ የማይታይ ስውር ጥበብን አስታወከኝ ማለት ስለ ኃጢአት ፕሮፐር የሆነ ሬቬሌሽን ሰጠኸኝ ነው እያለ ያለው ይሄ ፈውስ ነው መድኃኒት ነው በቃ ልክ ስለ ኢየሱስ ክርስቶስ አምላክነት የሚገርም ሬቬሌሽን አገኘው እንደምንለው ስለ ኢየሱስ ክርስቶስ ፍጹም ሰውነት የሚገርም ሬቬሌሽን ከቃሉ በራልኝ እንደምንለው ስለ ኃጢአት ምንነት የሚገርም ሬቬሌሽን አገኘው ነው እያለ ያለው ዳዊት እዚህ ጋ ፕሮፐር አንደርስታንዲንግ ያለው ሰው ከጌታ ጋር ለሚያደርገው ጉዞ ብዙ አይደነቃቀፍም ለምን በሽታውንም መድኒቱን የሚያውቃል ማለት በሽታውንም መድኃኒቱን የሚያውቃል ዳዊት ምን አይነት ሬቬሌሽን የሰጠኸኝ ነው የሚለው ናታን መጥቶ በገለጠው መግለጥ ሬቬሌሽን አገኘሁ ይላል ይሄ የተፈወሰ አይምሮ ካልሆነ በስተቀር ሰው እንዴት እንደዚህ ኢንተርፕሪት ሊያደርግ ይችላል የናታንን ሜሴጅ ማአት ነገር ውስጥ ሊገባ አይችልም ነበር ጭንቅላቱ ሰው ትመስላላ አሁን አንተ እንደዚህ እኔን ታሪክ ስታወራ አንተ ራስ ይህን ስንት ጉድ ምናምን ብሎ እኮ መሸምጠጥ ይችላል እኮ በሀሳብ እቺን አጋጣሚ ግን እሱ ሬቬሌሽን ናት ይችላል እዲ እዲ ይሁላችሁ አንድ ጥያቄ መጣብኝ ይህን ታሪክ ሳጠ ነው ዳዊት እግዚአብሔር ይቅርባይ መሆኑን እንደዚህ አይነት ኃጢአት ሰርቶ እግዚአብሔር ይቅር ባይ መሆኑን እንዴት ስል ዘፃ 34 ነው ዘፃ ምን ይላል አሮን ጥጃ ባስመለካቸው ሰዓት የእስራኤልን ህዝብ ሙሴ መጥቶ እግዚአብሔርን ይቅርታ ጠይቆ በህዝቡ ፋንታ እግዚአብሔርም ይቅርታ አድርጎ በአየሩ ላይ እዛ ተራራው ላይ ጠርቷቸው ማለት ማንም እንዳይጠጋ እንተ ብቻ ብሎት ሙሴን ህዝቡ ከብትም እንሰ ማንም እንዳይጠጋ ብሎ እዛ ተራራ በአየሩ ላይ አውጆት ነበር እግዚአብሔር ምን እግዚአብሔር እግዚአብሔር መሐሪ የሚል ያዛታ ዳዊትያችን ቃል እንጂ በምን ድፍረት ነው እግዚአብሔር ፊት እንደዚህ ቅርበላይ ደጀርነት መጠን የት የሚያቀውን? ዘፃ አራት በአየር ላይ ያወጭከውን ማንነትህን ይ ጸል ያለው ክብር ለእግዚአብሔር ይሁን በአዲስ ኪዳንማ ለዓለም ሁሉ በክርስቶስ እግዚአብሔር ምረትን አውጇል ክብር ለእግዚአብሔር ይሁን ለዓለም ሁሉ አደለ ለእስራኤል ለዓለም ሁሉ ይህን ማወቅ በእግዚአብሔር ፊት ድፍት ለማለት ትልቅ ሬቬሌሽን ነው ሰጠኸኝ ሬቬሌሽን ንሆ እውነትን ወደድህ የማይታይ ስውር ጥበብን አስታወከኝ በሂሶጵ እርጨኝ ነፃ አለው ይሁላችሁ መገለጡ ጀመረ በቅ በሂሶጵ እርጨኝ ነጻ አለሁ ሂሶጵ ምንድን ነው ሂሶጵ ቅጠል ነው ልክ አሁን ትዚላችኋል ዮናስ ቅል የሆነች ቅል በቀለችና ቅጠል ሀሩሩን ተጠለለ ይላለል አሁን የቅል ቅጠል አለ ሂሶጵ ደግሞ ራሱን የቻለ የሆነ ዛፍ ቅጠል ነው ዝፅሀት ምራፍ ሁለት ቁጥር ሁለት ላይ ሄዳችሁ ብትመለከቱ ያ የሞት መላእክ መጥቶ የግብፅን በኩር የሰው እንስሳም ሊገድል ሲመጣ ለእስራኤል ልጆች ግን ምን ተብሎ ተነግሯቸዋል ያንን ጠቦት ረዱና የሂሶፕ ቅጠል ታመጡና በሂሶፕ ቅጠል ደሙ ላይ ተነክሩና በበሩ መቃን በሁለቱም ላይ ትረጩታላችሁ ይላል በሂሶፕ እጠበይ ቁጥር ስድስት ቁጥር ሰባት በሂሶፕ እርጨኝ ነፃም አለሁ የሚለው ከዘ ሰዓት ምራፍ ሁለት ላይ አምጥቶ? የስክሪፕቸር ኖውሌጅ የእግዚአብሔር ቃል እውቀት እንዴት መድኃኒት እንደሆነ ታውቃላችሁ እግዚአብሔር ፊት ስንንበረክክ ሂሶፕ መጣለት ው በበደልና በስህተት በመተላለፍ ውስጥ ስንገኝ ከሰው ጋር አፍላፍ ቆሞ መከራከር አይደለም መድኃኒቱ በር መዝጋት ነው መድኒቱ ከዛስ በርዘግተን በፊቱ እና ስንንበረከክ በምንቀን የሰማችሁት ቃል እንደሆነ አይታወቅም እንደ ድማሚት መጥቶ ይፈነዳል በውስጣችሁ ከዛስ ብድግ ነው የምትሉት ክብር ለእግዚአብሔር ይሁን እኔ ሆኜ ያቃለሁኝ እዳውን ሆኜ በቃ እዳውን ሆኜ ገብቼ እጭ ብዬ ነገር አለሙኑ ብዬ ገብቼ እንዴት እንዴት ሆኖ ተወሮሮ እንደመጣ አላቅም አንድ የእግዚአብሔር ቃል ብድግ ያደረገኛል ክብር ለእግዚአብሔር ይሁን ዳዊት እንደዚህ ነው የሆነለት ሂሶ ሂሶፕ ሲያገለግለው ተመልከቱ ዘፃት 12 22 በሂሶጵ ምን እርጨኝ እነፃም አለው ያኔ ያኔ የሞት መልአክ መጥቶ የግብፅን የሰውን መንስሳን በኩር ሊመታ ሲል የእስራኤል ልጆች የተረፉት በምንድን ነው በሂሶጵ ደሙን ነክረው በመቃናቸው ላይ ስለረጩት አይደለም አዎ አንተ እጅ ላይ ይሄ መድኃኒት አለ እርጨኝ እነጻለሁ አረ ዳዊት አይ ዳዊት እንደ ልቤ ቢባል ይገባዋል ከዚህ በፊትም ነግራችኋለሁ እግዚአብሔር ዳዊትን እንደ ልቤ የሆነልኝ የእሴን ልጅ አገኘው ሲል ጥፋት አጥፍቶ የማያውቀው ልጅ አይደለም የልቤን ስነግረው እሺ የሚለኝ ማለት ነው ቢያጠፋ እንኳን የልቤን በናታን በኩል ቢሆን በሌላም ሰው በኩል ቢሆን የልቤን ስነግረው ምልስ የሚለው ልክ እንደኔ ልብ የሚሆንልኝ ማለቱ ነው እንጂ የማያጠፋ ልጅ እግዚአብሔር የለው በሂሶ ብርጨኝ አለው እጠበኝ ከበረዶም ይልቅ ነጭ አለው የሚጠቀማቸው ቃላቶች ታያላችሁ እንግዲህ ድሮም በጣም ለነጭ እንደ ሪፈረንስ የሚጠቀሰው በረዶ ነው ማለት ነው ከሱ እንኳን ይልቅ ይላል እኛም እንጠቀማለን ባይዘው ይሄንን ጥርሰ በረዶ ኔ አደለም ኔ ኔ አደለም እኔ የለውበትም እዚህ ውስጥ ጥርሰ በረዶ ይባላል ውተት የመሰለ ጥርስ ይባላል ነጭ ስለሆነ እጠበኝ አንተ ብታጥበኝ ከዚህ ከዚህ ከያዘኝ ቆሻሻና እድፍ ውስጥ ምንላደረግ ይችላለሁ ልነፃ እችላለሁ አንተ እጅ ጋነ ያለው ይሄ ነገር መድኒቱ አንተ እጅ ነው ይላል ቁጥር ስምንት ሀሴትንና ደስታን አሰማኝ ይቅር ካልከኝ በኋላ ማለቱ ለቅሶ ማታ ቢሆን ጠዋት ምን ይሆናል እግዚአብሔር ይመስገን የምር ያለቀሰ ይጽናናል የምር የምር በጌታ ፊት የወደቀ ይጽናናል። እግዚአብሔር እንደዚህ አይነት አምላክ ስለሆነ እና ይሄንን ካደረክ በኋላ ሀሴትንና ደስታን አሰማ የሰበርካቸውም አጥንቶቼ ደስ ይላቸዋል ይሄ ሰው አጥንቱ እንደተሰፋበረ ታውቃላችሁ አባባል ነው ኦፍኮርስ እንክት አላለም ሪብሱ ግን ኦልሞስት የመሰበሪያ ያክል በእግዚአብሔር ፊት ሆኗል ይሄ ሰው ንጉስ እኮ ነው የሚገርመው እሱ አደለ አሁን እኔ ስብርብሬ ቢወጣ በእግዚአብሔር ፊት አይደንቅም ተራ ሰው ነኝ እኔ ንጉስ ነው እንደዚህ ሆንኩ እያለ ያለው እንዴት አይዞም ንግስን ነው አይዘውም ይውላችሁ የእግዚአብሔር ባህሪያዎች ባህሪያቸው ምንም ቢያረጋቸው እግዚአብሔር ምንም አይነት ታይትል ቢያገኙ ምንም ቢሆኑ ሰው ፊት ነው እንጂ እግዚአብሔር ፊት ስብርብራቸው ነው የሚወጡ ዳንኤል በጣም የሚገርም ሰው ነው ቀን ቀን ዝንጥ ብሎ መአት ህዝብ ነው የሚያስተዳድረው በስሩ ብዙ ሰው አለ እንትኑ እንደዚ ያደርግን የንትን አውራጃ እንደዚ እንትን ይደረግ እንትኑ መዛገብቱ እንደዚ ይደረግ የንትን ሀገር ደግሞ እንትን ተሰብስቦ ወደ ይግባ እንትን ሲል ይውላል እቤቱ ሲገባስ ልክ እዛ ጀንትሎ ቢሮ እንደነበረው ስብርብሩ ነው የሚወጣው ተንበርክኮ በእግዚአብሔር ፊት መስኮቱን ወደ ኢየሩሳሌም ከፍቶ ይጸልያል ክብር ለእግዚአብሔር ይሁን የእግዚአብሔር ባህርያዎች ባህርያቸው እግዚአብሔር ፊት ጀንትል ምናምን አይሆን እንክትክታቸው ነው የሚወጡ ያውም ሰርቶ ዳዊት እንዲሁም እንዲሁም እንኳን ነፍሴ ዋላ ወደ ውሃ ምንጅ እንደምትናፈቅ ነፍሴ ናፈቀች በቃ ገስግስ ገስግስ ይለኛል ምናምን የሚል ሰው ነው እንደዚህ አይነት ሜስ ውስጥ ገብቶ ማስቡት እንዴት ነው የማይሰባበረው ጄኒውን ሪፔንተስ እውነተኛ ንስሐ እንደዚህ አይነት ባህር ያለው ይሰባብራል እንጂ እንዲህ ግትር ብሎ ጅግጅግ የለም يلا የሰበርካቸው ደስ ይላቸዋል ቁጥር ዘጠኝ ላይ ነው ማቆመው ሳምንት ስንገናኝ ከቁጥር እስከ ቁጥር 19 ያለውን እናይና በዳዊት ፋሚሊ ውስጥ ምንም እንኳን እግዚአብሔር ዳዊትን ይቅር ቢለውም ኮንሲኮንሱ መዘዙ ግን ፋሚሊ ውስጥ እንዴት እንደሄደ የግድ ማየት አለብን ምክንያቱም ምንም እንኳን እግዚአብሔር ለበደላችንና ለኃጢአታችን ይቅርታ ቢያደርግልንም አንዳንድ ነገሮችን ግን ፌስ ነው የምናደረገው ዲናይ አይደለም የምናደረገው ዲናያ ላ ያመጣውን ጣጣ ስለማቅ ነው እሱም ላይ ትኩረት አድርገን እንድና የምፈልገው ታሪኩም አላለቀ ቁጥር ዘጠኝ ከሀጢአቴ ፊትህን መልስ በደሌንም ሁሉ ደምስስልኝ ምንድነው ከሀጢአቴ ፊትህን መልስ አትየው ነው እግዚአብሔር ሆይ አንተም ሀጢአቴን ካየኸው እኔም ሀጢአቴን ካየሁት እኔ እናንተ ሳንተያይልን ቀር ግድግዳ እንዴት ይሆናል እኔ አልለመድኩም ነው እያለ አልለመድኩም ጌታ ሆይ አልካድኩህም ሀጢአቴ በፊቴ ነው አልካድኩህም ይኸው ወለል ብሎ ይታየኛል ግን እስከ መቼ እኔም እሱን እያየሁ አንተም እሱን እያየህ በቃ እንደዚህ እንቀጥል ይ ዳዊት ረ እግዚአብሔር መንፈስ በጣም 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 ሰውን ያገለግላል ክብር ለእግዚአብሔር ይሁን እግዚአብሔር መንፈስ ሰውን በጣም በጣም ይረዳል የሚገርማቸው እንዴት አይነት ጸሎት ነው የሚጸልዩ ይሄ ሰው በካ እግዚአብሔር ረድቶት ነው ሰው እግዚአብሔር ካረዳው እንዴት እንደዚህ አይነት ሀምብል የሆነ ማንነትና እንዲህ አይነት ስፒሪት ይዞ እግዚአብሔር ፊት ይቀርባል በጣም እግዚአብሔር ይራራለት ኦፍኮርስ እግዚአብሔር ሊያጠፋው ቢፈልግ ወይ መላአክ ልኮ አንገቱን በሰይፍ ይለው ነበረ ወይ የሆነ ነገር ያደርግ ነበር አንዱንም ግደለው ሊል ይችል ነበር ሊምረው ስላሰበ ነው እግዚአብሔር እንደዚህ አይነት ድ ዳዊት ተጠቀመበት ይህንን ከኃጢአቴ ፊትህን መልስ ኃጢአቴን ሳይሆን እኔ ንኝ ፕሊስ እያለሆነ ቀኔ ማንተን አንተም አንተ ምንንኝ ይቀጥል ያ ሃርመኒ ያ ከአንተ ጋር የለመድኩት ህይወት ይቀጥል ባክህ እንደ በቃ ማረኝ እያለ በእግዚአብሔር ፊት ይጸልያል ኔክስት ክ ስንገናኝ ከቁጥር አስር ጀምሮ ያለውን እናያለን እንደው ዛሬ ካየነው ውስጥ ግን እንደው ወደ ቤት ይዘን የምንሄደው ሌሰን አንድ ሁለት ነገር የምትተውልን ነገር አለ ወይ ካላችሁ አዎ ጌታ ብቻ ኃጢአትን ይቀር ይላል ማንም ማንም አይችልም አንዱ የሥነ መለኮት አቋም ልኒዝ ካስፈለገ በዚህ ቴክስት ውስጥ አንዱ ይሄ ነው ጌታ ብቻ ነው የኃጢአት ክርታ መስጠት የሚችል ለምን ማንም ሰው ሀጢአት ሲሰራ የተላለፈው የእግዚአብሔርን ትእዛዝ ነው የተበደለ እግዚአብሔር ከዛ ነው ሰው የሚበደለው ከዛ ነው ፍጥረት የሚበደለው ስለዚህ ትክክለኛ ይቅርታ አድራጊ የተበደለ ነው የተበደለ ደግሞ እግዚአብሔር በዚህ ይቅርታ እግዚአብሔር እጅ ላይ ያለ ነገር ስለሆነ መንከራተት የለበትም የሰው ልጅ ከንትና ይቅርብ ይለኝ እንትና ይቅርብ ኖ ኖ መጀመሪያ መጀመሪያ እግዚአብሔር ምረት ያደርግለት ለአንድ ሰው እሱ ዋና ነገር ነው ሌላው የምናየው በእግዚአብሔር ፊት ምንም አይነት ከባድ የሚባል ኃጢአት የለ አሜን በቃ ትንሽ ከባድ ና የሚባል ነገር የለም በእግዚአብሔር ፊት በቃ አሁን በጣም በቃ ለሰው ለማውራት የሚከብድ በጣም ብልም ያለ መቀመቅ ውስጥ ነው ያለውት ወንድም ማወቅም የለብኝ ምን ምንም አልሰራላችሁም በአቅም? ግን አንድ ትልቅ ነገር ተምር ያለው በዚህ ቴክስት ምን ከባድ የሚባል ነገር ለእግዚአብሔር የለም እግዚአብሔር ሁሉን ሁሉን መለወጥ ይችላል የትኛውንም ኃጢአት ፎርጊቭ ማድረግ ይችላል ዳዊት ግንዲላ ግንዲላ ትእዛዝ ነው የጣሰው ግን ደፍሮ መጣ እግዚአብሔር ፊት ለምን መረዳቱ ነ መረዳቱ በአይምሮ የሚወጣው ምንድን ነው እግዚአብሔር እግዚአብሔር መሪ እግዚአብሔር ታጋሽ እግዚአብሔር ይቅርባ የሚለው ይደውላል በውስጡ በቃ የሴትየዋንም የሰውየውንም የህፃኑንም በኮሚኒቲም ላይ ያመጣሁትን ሼም ይህንን ሁሉ ማንጻት ማጠብ ይችላል ብሎ ወደ እግዚአብሔር መጣ ለዚህ ምንም አይነት ከባድ የሚባል ኃጢአት እግዚአብሔር ይቅር የማይለው ኃጢአት የለም ሌላው ሰይጣን እርጉም ክፉ ስለሆነ ራሱ ሀጢአት አሰርቶ ራሱ ሊከሰን ይቆማል ዘካርያስ ምራፍ ሶስት ካህኑ እያሱ እግዚአብሔር መልክ አጠገቡ ቆመ ነበረ ሰይጣንም በቀኙ ቆመ ነበር ይላል ሊከሰው ይላል ቃል ሊከሰው አልቀረም ከሰሰው እድፋም ልብስ ለብሶ ጥምጣሙን ተመልከት ልብሱን ተመልከት እያለ ይከሰዋል ከዛ እግዚአብሔር እግዚአብሔር ይገስጽህ ቀይሩለት ልብሱን አለ ጥምጣሙንም ቀይሩለት ልብሱንም ቀይሩ አዲስ ንጹህ ልብስ አለበሱ ንጹህ ጥምጣም አደረጉለት ይላል ክብር ለእግዚአብሔር ይሁን ስለዚህ አሰርቶ ሲከሰን የእሱን ክስ እየሰማን ተደቁሰን እድሜያችንን መጨረስ የለብንም አንድ ስህተት አለች ምንድነች ያቺ ስህተት እንዳጠፋን አውቀን እንደበደልን አውቀን ድቁስ ብለን ከዛ ላለመውጣት የሚደረግ ጥረት ሁሉ አለ አንዳንድ ጊዜ እዛችሁ በቃ ምኖች መድናን ኮ ውጣ እየው እያሱ ወጣ ይኸው ዳዊት ወጣ ክብር ለእግዚአብሔር ይሁን መደቆስ ጥሩ ቢሆንም ለዘላለም ተደቆስ የሚል ትምህርት ግን የለም መሰባበር ልክ ነው ተሰባብረህ ቅር የሚል ትምህርት ግን የለም እዚህ ለከሳሹ ከልክ ያለፈ ፊት አትስጡት ዳዊት እንደ ተከሰሰ እድሜውን ፈጃ አይልም ዲል አረጋ ከእግዚአብሔር ጋር ክብር ለጌታ ይሁን ቴዎሎጂ ኦፍ ሲን ስለ ኃጢአት ያለው መረዳት ነው የረዳው ዳዊት ስለ እግዚአብሔር ይቅርታ ያለው መረዳት ነው እንጂ የረዳው ዳዊትን ተሰባብሮ የቀር ነበር ይዝ ሌላ ሌሰን ንጉስ እንደዚህ ተንከባለው ንስሐ ከገባ እኛማ እኛማ ንጉስ አደለው ንጉስ ነው እንግዲህ እንዲ አይነት ንሳ የገባው ንጉስ ነው ስብርብሮ የወጣው እንዲህ ትቢት ይዞኝ ነው ታዲያ እኔ ኮንፌስ ለማድረግና በእግዚአብሔር ፊት ለመውደቅና ይቅርታ ለመጠየቅ የሚተናነቀኝ ምን አይነት ትቢት ነው ንጉስ እንዲያረገና እግዚአብሔር ፊት ለፊቱ መጥቶ በናታን እንደዚህ ሲለው እንደዚህ ደግሞ አረገ እያለ መጽሐፍ ቅዱስ እያስተማረን የራሱ ጉዳይ ይባላል እንዴ የራ ጉዳይ ነው እንጂ ሌላው እንደበደለንና እንዳጠፋን በደንብ እግዚአብሔር ሲነግረን ዝርዝር ንስሐ መግባት እንጂ ሾላ በድፍኑ አያዋጥ ዝም ብሎ ላለ አደለ በ አንዴ እንደዚህ አይነት የለው በደንብ በዝርዝር ወደ አይምሯችን የሚመጡትን ነገሮች ሁሉ ዝርግፍ አድርጎ በእግዚአብሔር ፊት እንዲማድርግ ያለው እንዲማርገለ እንዲማርገለ ይህን ደግሞ ባላደርግም ማስቤዋለው እንዲም ሆል እንዲም ሆል ፕሊስ ይቀር ነው እ ባለወንዱ በድፍን ምክንያቱም ትኑ ጥፋቱ ሄቪ አይደለም ማለት ነው ልባችን ውስጥ ዝርዝር ሀት ነው እግዚአብሔር ፊት የተናዘዘው መጨረሻ ሌላ ሌሰን በሂሶፕ እርጨኝ ይል ነበር አደለ የዘለያ መጽሐፍ ላይ የዘሆልቁ መጽሐፍ ላይ ሄዳችሁ ትመለከቱ ይሄ ሂሶፕ ለምጽ ለምጽ ገላቸው ላይ በኦል ቴስታመንት ለምጽ ሚኒንግ ነበረው በአዲስ ኪዳን ለምጽ ችግር የለውም ቆዳ ላይ ገላ ላይ ያለ ኬዝ አይደለም በአዲስ ኪዳን በተለያየ ምክንያት ሰው ለምጽ ሊኖረው ይችላል ስለዚህ ከህዝብ መገለል ምናምን የሚባል ነገር የለም በአዲስ ኪዳን ያኔ ግን በኪዳኑ በዛኛው ኪዳን ግን አንድ ሰው በፊቱ ለምጽ ምናምን እንደዚህ ቢኖር በሂሶጵ ይረጭ ነበረ ሰባት ጊዜ እንደዚህ ተረጭቶ ምናምን የሚል ነገር ነበር እና አሁን ዳዊት ፊቱ ላይ ለምጽ ምናምን የለም ነፍሱ ግን በለምጽ ተመታለች እኔ አሁን የሚያሳስበኝ አለ ዳዊት ልብስ ለብሶ ፕሬዘንት ተብሎነ ሰው ፊት መቆም ምናምን ችግር የለብኝም አንተ ፊት ስለሚቆመው ነገር ነው ነው የተሳቀቁት አሁን ሂሶጵ ምናምን ምልህ ለነፍሴ ነው ነፍሴ ላይ እርጭ ልቤ ላይ እርጭ ላይ እርጭ ላይ ነው እያልኩ ያለሁት ይላል ዛፍ ቅዱስ በጣም በግልጽ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንግዲህ በሂጾፕ የተነከረው ደም ሲረጭ ካነፃ የልጆ የኢየሱስ ክርስቶስ ደም በዚህ በተሻለው ኪዳን የታወቀ ነው ጥያቄ የለውም እና አንፃኝ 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 ምክንያቱም መድኃኒቱ ተቀምጧል ረ በሚከሰስ ህሊና ሶስት ዓመት ከመቆየት ሶስት ቀን በርዘግቱ አንፃኝ አንፃኝና ና ባክህ እንደገና እንደገና ሪስቶር አድርገኸኝ ሳምንት የምናየው ስለ ሪስቶሬሽን ነው ይሄ ሪኮንሲሌሽን ነው አሁን የዛሬው ቴክስ ስለመታረቅ መታረቅ የታረቀ ሰው ምን እንደሚሆን ደግሞ ይሄ የሪኮንሲሌሽኑ ፕሮፐር ሲካሄድ ሪስቶሬሽን ሲመጣ ሰው ህይወት ውስጥ ምን እንደሚመስል ደግሞ እናያለን ማለት ነው እንጸልይና እንጨርስ